ተማሪዎች እንዴት ናችሁ? ባለፈው የትምህርት ክፍለ ጊዜያችን ላይ ለማንኛውም ሬክታንግል ኤሪያውን ወይም ስፋቱን ስንፈልግ ከዚህ እስከዚህ ያለውን ርቀት እና ከዚህ እስከዚህ ያለውን ርቀት በማባዛት ማግኘት እንደምንችል አይተን ነበር። ማለትም ኤሪያ ወይም ስፋት የምንለው ማለት ነው። ስፋት እኩል ይሆናል ቤዝ times height ብለን ነበር። ቦታን ዳያንሰኝ ያው ይሄ base እና height የምንላቸው በአማርኛ እኮ መጻፊ ነው አይገርምም? height የምንላቸው ምንድን ናቸው? base ያው ከዚህ እስከዚህ ያው ጠፍጣፋው ቦታ ነው። height ደግሞ ያው ቁመቱ ነው። ስለዚህ base times height ወይም ርዝመት ሲባዛ በቁመት እንደማለት አይነት ነው ማለት ነው። እና ያንን ይሄን ሬክታንግል የማንኛውም ሬክታንግል የሆነ ቅርጽ ኤሪያ ለምን ይሄ ጎን ሲባዛ በዚህ ጎን ወይም ደግሞ ያው ሬክታንግል ጸባዩን ስለምናቅ ይሄ ጎን ወይም ይሄ ጎን ሲባዛ በዚህ ጎንም ሊሆን ይችላል። ምክንያቱም እነዚህ ጎኖችና እነዚህ ሁለቱ ጎኖች እኩል መሆናቸውን ከዚህ በፊት ስለ ሬክታንግል ጸባይ ስንማር ስለተነጋገርን። ስለዚህ አሁን የኤሪያው የዚህ ስፋት ማለት ነው የዚህ ቅርጽ የዚህ ሬክታንግል ስፋት ቤዝ ሲባዛ በሃይት እንደሆነ ተምረን ነበር። ወይም ደግሞ ርዝመት ሲባዛ በቁመት ቁመት ጽፈቴ እንግዲህ ተበላሽቷል ሲባዛ በቁመት አድርገን እንደምናገኝ ተነጋግረን ነበር። ከዛ ደግሞ ስለ ፓራሌሎግራም መጣን አይደለ? የፓራሌሎግራምን ኤሪያ ለማወቅ ስንፈልግ አሁንም ቤዝ ሲባዛ በሃይት እናደርጋለን። ነገር ግን ያው እንደተባባል ነው ቤዙ እንደዚህ አግድም ያለው ቢሆንም ቁመቱ ወይም ሃይቱ ግን ይሄ ጎን መሆን አይችልም ወይም ይሄ ጎን መሆን አይችልም። ልክ እንደ ሬክታንግል ጎኑን ሃይት ማድረግ አንችልም። እዚ ላይ ሃይቱን ጎኑን ነው ያደረግነው። ግን ለፓራሌሎግራም ሃይቱን ወይም ቁመቱን ከአንዱ ቨርቴክስ ወደ ጥቁልቁል የሚወርድ መስመር እናደርግና ይህ መስመርና ይህ መስመር አንድ ላይ ሲገናኙ የግድ 90 ዲግሪ መሃላቸው መፈጠር አለበት። ስለዚህ እዚ ጋ ያለው አንግል የግድ 90 ዲግሪ መሆን አለበት ይሄ ሃይት ተብሎ ለመጠራት ማለት ነው። እናም ለማንኛውም ፓራሌሎግራም ኤሪያውን ስንፈልግ ቤዝ ሲባዛ በሃይት ተባብለን ነበር አይደለ? እዚህ ጋር ልጻፈው ኤሪያ አሁንም ቤዝ ሲባዛ በሃይት አሁን እንደዚህ አድርጌ መጻፍ እችላለሁ። ኤሪያ ቢ ሲባዛ በሃይት ለምንድን ነው እንደዚህ ያደረግነው? እንደዚህ ያደረግነው ለምንድን ነበር? እንደዚህ ያደረግነው እኮ እቺን ፓራሌሎግራም ወደ ሬክታንግል ብንለውጣት ስፋቷን ሳንቀይር ወደ ሬክታንግል ብንለውጣት ማለትም እቺኛዋን ጎን 3 ከዚች ቆርጠን ወደዚህ ብናዞራት ማለትም እንዲህ ማለት ነው ከዚች ቆርጠን እንደዚህ ብናዞራት የሆነ ሬክታንግል የመሰለ ቅርጽ አልመጣ? ስለዚህ ያው ሬክታንግል ማንኛውም ሬክታንግል ቤዝ ሲባዛ በሃይት ስለሆነ ኤሪያው ያው እዚ ላይ እንዳየነው ማለት ነው። ስለዚህ ለፓራሌሎግራምም ቤዝ ሲባዛ በሃይት አድርገን ኤሪያውን ወይም ስፋቱን ማግኘት እንችላለን። ቤዝ ሲባዛ በሃይት ያው ሬክታንግል አደረግነው ማለት ነው ይሄንን ፓራሌሎግራም። አሁን ደግሞ የምንማረው ስለ ትራያንግል ወይም ስለ ጎነ 3 ነው። ለምሳሌ ይሄ ቅርጽ ይሄ ፖሊጎን ጎነ 3 ነው። 1 2 3 ጎኖች ይኖሩታል። ቤዝ አለው ያው አግድሙ ማለት ነው። ሃይት ወይም ቁመትም ተሰጥቶናል። ስለዚህ አሁን እንዴት አድርገን ነው የትራያንግልን ኤሪያ ወይም ስፋት ማግኘት የምንችለው? በፊት እንደተነጋገር ነው ያው ቅርጹን በማየትና ወደ ሌላ ነገር በመለወጥ በአይነ ህሊናችን እንድንስለው ያስፈልጋል። እንግዲህ አሁን እቺን ትራያንግል ወይም ጎነ 3 እስቲ ላባዛት ወይም ሁለት ላድርጋት ኮፒ ፔስት ላድርጋት እንደሚባለው ማለት ነው። አሁን እንደዚህ አድርጌ ሁለት ባደርጋት እና ቺን የአዲሷን ማለት ነው አዲሷን እንዲህ አድርጌ ባዞራት
እንግዲህ በተቻለኛ አቅም አዙሪያት ልክ ዘቅዘቂያት ማለት ነው። ሁለት አድርጊያቸው እነዚህን ይሄን ትራያንግል ሁለት አድርጊው ዘቅዘቂያው እንደዚህ ባስቀምጠው የሆነ ፓራሌሎግራም የመሰለ ምስል መጣ አይደለም? እነዚህ ሁለት ጎነ ሶስቶች ወይም ትራያንግሎች እኩል ናቸው። እናም የዚህ ፓራሌሎግራም ኤሪያ እንግዲህ በፊት እንደተነጋገር ነው ለማንኛውም ፓራሌሎግራም የሆነ ቅርጽ ኤሪያው ቤዝ ታይምስ ሃይት እንደሆነ ተነጋግረናል። ያው ቤዙ ለዚህ ፓራሌሎግራም ይሄ ነው፣ ሃይቱ ደግሞ ይሄ ነው። ይሄ ነው ሃይቱ። ያው ይሄም ሊሆን ይችላል ግን ያው ስለተዘቀዘቀ በደንብ አይታይም እንጂ ይሄኛው ሃይቱ ነው። ከዚህ ቨርቴክስ ብንነሳ ይሄኛው ይሆን ነበር ሃይቱ። ግን አሁን ለማንኛውም ይሄኛውን እንውሰው ደውና ይሄኛው ነው ሃይቱ እንበል። እና ይሄ ፓራሌሎግራም በሁለት ትራያንግሎች ነው የተሰራው። እኛ ግን የፈለግነው የዚህን ትራያንግል ኤሪያ ነው ወይም የአንዱን ትራያንግል ኤሪያ ነው። የዚህኛውን ኤሪያ ማለት ነው። ስለዚህ ሙሉ የዚህ ፓራሌሎግራም ሙሉ ኤሪያ ቤዝ ታይምስ ሃይት ከሆነ እና ይሄ ትራያንግል ደግሞ የዚህ ፓራሌሎግራም ግማሽ ከሆነ ስለዚህ የዚህ ትራያንግል ወይም ጎን ሶስት ኤሪያ የዚህ ፓራሌሎግራም ኤሪያ ግማሽ መሆን አለበት። ስለዚህ ፎርሙላው ምን መሆን ይኖርበት አይደል? ለኤሪያው ለትራያንግሉ ማለት ነው። ለትራያንግሉ ኤሪያው ግማሽ ጊዜ ቤዝ ታይምስ ሃይት ወይም የፓራሌሎግራሙ ኤሪያ ግማሽ ያከላል ማለት ነው። እንግዲህ አሁን በሐሳባችሁ እሺ ለዚህ ጎነ 3 ሰርቶ ይሆናል ይሄ ፎርሙላ፣ ነገር ግን ለማንኛውም ጎነ 3 ይሰራል ብላችሁ ራሳችሁን ጠይቃችሁ ሊሆን ይችላል። እስቲ አሁን ለይሄ ፎርሙላ ለሁሉም ጎነ 3ቶች መሳካቱን እንይ። ተማሪዎች አሁን ደግሞ ይሄንን ትራያንግል ወይም ጎነ 3 እንየው። ይሄ ትራያንግል እንግዲህ ትንሽ እዚህ ጋር ዘርጠጥ ያለ ነው። ዘርጠጥ ያለ አንግል እዚህ ጋር አለው ማለት ነው። ይሄ አንግል ኦፕቲዩዝ በመባል ይታወቃል። ኦፕቲዩዝ የተባለበት ያው ከ90 ዲግሪ በላይ ስለሆነ ነው። ስለዚህ ይሄ ኦፕቲዩዝ ትራያንግል ነው ማለት ነው። እንግዲህ ስሙ ሊያሳስበን አይገባም። አሁን የማወቅ የፈለግነው የዚህ ትራያንግል ኤሪያ ወይም ስፋት ስንት ነው? ይህንን ጥያቄ ነው መመለስ የምንፈልገው። እና ያው ቤዙ ይሄ ነው፣ ቤዙ ይሄ ነው። ስለዚህ ቤዙን እዚህ ጋር ቢ ብዬ ልጽፍበት እችላለሁ። ሃይቱስ ወይም ቁመቱስ? እንግዲህ ቁመቱ ከማንኛውም ቨርቴክስ ተነስተን ወደ ታች ስንወርድ እና ከአጠገቡ ማለት ፊት ለፊት ካለው ቤዝ ጋራ 90 ዲግሪ የሚፈጥር 90 ዲግሪ ያለው አንግል የሚፈጥር ቁመት ነው ማለት ነው። ስለዚህ አሁን እንደዚህ ባደርግ ይሄንን ለማየት እንዲመቸን ብዬ ነው ይሄንን ስል ይሄን ሰማያዊና ቀይ ማድረግላችሁ። እስቲ እዚህ ጋር ልክክ ለማድረግ ልሞክር። እንግዲህ ከዚህ ቨርቴክስ ተነስተን ወደ መሬት ብንሄድ መሬት ስላችሁ ልክ ቤዙ ጋር የሚደርሰው ማለት ነው። እንግዲህ ቤዙ እዚህ ጋር ነው የሚጀምረው አይደል? ያው ጥቁሩ ትራያንግል ላይ ቤዙ እዚህ ጋር ነው የሚጀምረው። ነገር ግን ቤዙን በአይነ ህሊናችን እንደዚህ ብናረዝመው ኖሮ እና ከዚህ ቨርቴክስ ወደ ታች ብንወርድ ይሄ የዚህ ቁመት ከዚህ እስከዚህ ያለው ይሄ ምንድን ነው? ያው ቤዙ ነው። ቤዙ በአይነ ህሊናችንን ብናረዝመው የሚሰጠን መስመር ነው እና እንደዚህ ብናረዝመው እና ከዚህ ተነስተን ወደ ታች ብንወርድ ከሁለቱ መስመሮች ያለው አንግል ደግሞ 90 ዲግሪ ቢሆን ይሄ ሰማያዊ ርዝመት ይሄ ቁመት ነው ሃይት ብለን የምንጠራው ማለት ነው። ስለዚህ ይሄ ሃይት ነው። እንግዲህ በፎርሙላችን መሰረት ኤሪያ የትራያንግል ኤሪያ በፊት እንደተነጋገር ነው ኤሪያው ግማሽ ጊዜ ቤዝ ታይምስ ሃይት ተባብለን ነበረ። ስለዚህ የትራያንግል ኤሪያ የዚህም ትራያንግል ኤሪያ ግማሽ ጊዜ ቤዝ ታይምስ ሃይት ስላችሁ የእንግሊዝኛና አማርኛን አቀላቀልኩ አይደለ? ግማሽ ጊዜ ቤዝ ሲባዛ በሃይት ማለት ነው። ስለዚህ ይሄ እንደዚህ መሆኑን አሁን እናረጋግጥ። አሁን ይሄንን እዚህ ላይ የተሳለውን ስዕል እስቲ እንደገና ኮፒ ፔስት ላድርገው ወይም ደግሞ ላባዛው ሌላ እንደዚህ አይነት ልሳል። አያችሁ እንደገና አባዛውት ሌላ አንድ እንደዚህ አይነት ሳልኩኝ። አሁን ልክ እንደ በፊቱ ይሄንን
ትራያንግል ለማዞር ለሞከረ እንግዲህ እቺ ላይነ ህሊናችን ወይም ሃይት የቱ ጋር እንደሆነች ለማወቅ ሃይት ማለት ከምን እስከ ምን ድረስ መሆኑን ለማወቅ ነው እንጂ የኛ ምንፈልገው የትራያንግል ኤሪያ ይሄኛው ነው የዚህ የጥቁሩ ቦታ ነው ስለዚህ ይሄን እዚች ጋር የተፈጠረችው የሆነች ትራያንግል አለች ግን እሷን አይደለም የምናየው እቺ ለአይነ ህሊናችን ሃይት የቱ ጋር እንዳለ ከየት እስከ የት መመተር እንዳለበት ለማወቅ ነው እንጂ ስለዚህ እኛ ምንም የሚያገባን ነገር የለም ይሄኛውን የዚህኛውን ኤሪያ ነው እየፈለግን ያለ ነው ወይም የዚህኛውን ያው አንድ አይነት እስከ መሆናቸው ድረስ ማለት ነው የዚህኛውን እንግዲህ አሁን ሁለት አድርጌያቸው አለው እስቲ ይሄኛውን ልገልብጠው እና እዚህ ውስጥ ልሰካው እንግዲህ አሁን የዚህ ትራያንግል ኤሪያ ነው እየፈለግን ያለ ነው እንዳሳየኋችሁ አዙሬ እዚህ ጋር ሰካሁት ሁለተኛውን ትራያንግል እና እነዚህ ቀይ ነጠብጣብ ያደረኩት ያው ቤዙ እና ሃይቱ እንዴት እንደሚገናኙ እና 90 ዲግሪ እንደሚፈጥሩ ለማሳየት ነው እንጂ እኛ የፈለግነው የዚህን ትራያንግል ኤሪያ ነው የዚህን የሰማያዊ ትራያንግል ኤሪያ ነው ግን አያችሁ እዚህ ጋር የተሰራውን ፓራሌሎግራም የዚህን ፓራሌሎግራም ኤሪያስ ምንድነው ምንባል ኖሮ ቤዝ ሲባዛ በሃይት እንላለን እንግዲህ በፊት ሃይቱን እንደዚህ ነገር አይተው ፓራሌሎግራም ውስጥ ነበር የሳልነው አይደለ ከአንድ ቨርቴክስ ተነስተን ወደ ታች እየወረድን 90 ዲግሪ ላይ ስንደርስና ከሌላ ከቤዙ ጋር ስንገናኝ ተባብለን ነበር ያው ከዚህ ቨርቴክስ ብንነሳ ነገር ግን ከዚህ ቨርቴክስ ብንነሳ ኖሮ ወደ ታች እንደዚህ እንወርድና ያው የዚህን ቤዝ እዚህ ጋር በአይነ ህሊናችን ብናስረዝመውና ይሄ ሃይቱና ይሄ ያስረዘምነው ቤዝ 90 ዲግሪ ቢፈጥሩ እዚህ ጋር አንገሉ 90 ዲግሪ ቢሆን ኖሮ ይሄኛውም ሃይት ሊባል ይችላል በነገራችን ላይ ይሄ ሃይትና ከዚህ ብንስለው የነበረው የተሰጠን ሃይት እዚህ ጋር ቢሆን ኖሮ እኩል ናቸው ይሄ ሃይትና ይሄ ሃይት እኩል ናቸው ስለዚህ አሁን በዚህ ጊዜ ግን የተሰጠን ሃይት ወይም የተሰመረልን ሃይት ይሄ ነው ስለዚህ የዚህ ፓራሌሎግራም ኤሪያ ምን ይሆን ነበር ኤሪያ እኩል ይሆናል ቤዝ ሲባዛ በሃይት ማለትም የዚህ ርቀት ሲባዛ የዚህ ርቀት ይሆን ነበር ነገር ግን እኛ በፊት እንደተነጋገርነው የፈለግነው የዚህን ትራያንግል ኤሪያ ነው የዚህ ትራያንግል ኤሪያ ደግሞ የዚህ ፓራሌሎግራም ግማሽ እንደመሆኑ ኤሪያውም ግማሽ ይሆናል ማለት ነው ስለዚህ በግማሽ ይባዛል